የጣና ሐይቅን ለከፋ ህመም የዳረገው የእምቦጭ አረም በሰው ኃይልና በማሽን በመታገዝ ከሐይቁ አናት ላይ በዘመቻ እየታፈሰ ይገኛል። ከዚህ የሚወጣው የአረሙ ውጋጅም ዳግም በውሃው ላለው ቤተሰቡ ምግብ አብሳይ እንዳይሆን አወጋገዱ ላይ የተለየ ስርዓትን ይፈልጋል። ለመሆኑ እምቦጭን መልሶ ለሌላ ጥቅም የማዋል እድል ይኖር ይሆን? ማንኛውም እጽዋት ብስባሽ ወደ አፈር ውስጥ በሚገባበት ጊዜ ቀልዝ ስላለው ውስጡ ወይም ካርበን ምንለው ያ ካርበን የአፈር ለምነትን ያሻሽላል። ስለዚህ እምቦጭም ምንም እንኳ በጣና ላይ ተንሰራፍቶ የጣና ጠላት ቢሆንም እጽዋት በመሆኑ ምክንያት ደግሞ ወደ አፈር ውስጥ ከገባ ቀልዝ ሊሆን እንደሚችል ይታወቃል። ስለዚህ ምንድነው አሁን ከጣና የሚሰበሰበው እምቦጭ እንደምታዩት በጣም ብዙ ነው የሚወጣው። በርግጥ አብዛኛው ክፍሉ ውሃ ነው እና ያንን አንድ ላይ በመከመር በማበስበስ ወደ ኮምፖስትነት የሚቀየርበት እድል ይኖረዋል እንደማንኛውም እጽዋት ማለት ነው። የባህርዳር ዩንቨርሲቲ አሁን ላይ ከጣና ሐይቅ ላይ የሚያስወግደውን የእምቦጭ አረም ከሐይቁ ጠርዝ አርቆ እያከማቸ ነው የሚገኘው። ይሄ ደግሞ በቀጣይ ሰፊ ምርምር ተደርጎበት ወደ ሀብትነት የሚለወጥበት ሁኔታው ተስፋን ያዘለ ነው ይላሉ የአፈር ሳይንስ ተመራማሪውና በዩኒቨርሲቲው የምርምርና ህትመት ተቀዳሚ ዳይሬክተሩ ፕሮፌሰር ይሄ ነው። ለመሆኑ እምቦጭ ወደ ተፈጥሯዊ ማዳበሪያነት የሚለወጠው እንዴት ሆኖ ነው? የተለያዩ ትሎች አሉ። ቨርሚ ኮምፖስት ምንላቸው ለኮምፖስት ዝግጅት የሚያገለግሉ ትሎች አሉ። ቅጠሉን እየበሉ ወደ ቀልዝነት የሚቀይሩ በፍጥነት እነሱን በመጠቀም በአጭር ጊዜ ውስጥ ወደ ኮምፖስት መቀየር የሚቻልበት እድል አለ። ከዛም በተጨማሪ አሁን ባየነው መሰረት እንዲሁ ተደፍቶ የከረመው ኮምፖስት ራሱ እንትን እምቦጭ ወደ ኩበት የሚመስል ነገር ተቀይሮ አይተነዋል እና ያም ራሱ ማገዶም የሚሆንበት እድልም እንደሚኖረው እንገምታለን። ያው ይሄ ማንኛውም ነገር ስንናገር በሳይንስ መረጃ መደገፍ ስላለበት ሳይንሳዊ መረጃዎችን ደግሞ ለማውጣት ዝግጅት እያደረግን ያለ ነው። እኛ ጥንቃቄ ማድረግ ያለብን እንዳይራባና ገበሬው ማሳ ላይ ሄዶ ሌላ ችግር እንዳይፈጥር በትክክል መበስበሱን እያረጋገጥን በማዳበሪያ እንጂ ሌላ እምቦጭ ሆኖ እንደማይሄድ እያረጋገጥን እስከሄን ድረስ ውጤታማ መሆን እንችላለን። አይ ቲንክ በአይናችሁም እንደምታዩት አሁን ይሄ ወድቆ ነው የተደፋ ነው መልኩ እንኳን እንዴት እንደተቀየረ። ስለዚህ ይሄ ትንሽ ደግሞ ይሄ ቨርሚ ኮምፖስት የሚባላል እነሱን ትላትሎችን ብጨምርበት አንደኛ መበሰሱን ያፈጥኑለታል፣ ሁለተኛ ደግሞ ራሱ ያንን ሪሳይክል ስለሚያደርጉት ትሎቹ ውጤታማ የሆነ ማዳበሪያ እንዲሆን ያደርጉታል። ይህ እንግዲህ እንደምታዩት ኩበት ነው የሚመስለው፣ ማገዶም ሊሆን የሚችል ነገር ነው። ይህም ደግሞ ወደ አፈር ውስጥ ከገባ ደግሞ ኮምፖስት የሚሆንበት እድል አለው። ነገር ግን አሁን እንዲሁ በሳየው እንደ አፈር ሳይንስ ባለሙያ ብዙ ጭረቶች አሉት እዚህ ፋይበር የምንለው ማለት ነው። ይህ ጭረት መበሰብስ አለበት በተወሰነ መልኩ እና የካርበንና የናይትሮጅን ውህዱ ምን ያህል ነው የሚለውን ማወቅ አለብን። የናይትሮጅንና የካርበንና የናይትሮጅን ውህዱ በጣም ከፍተኛ ከሆነ ለምሳሌ ከ30 በላይ ከሆነ እንዲበሰብስ ፈርዘር እንዲበሰብስ ያስፈልጋል። ከ30 በታች ከ20 እስከ 30 ባለው ከሆነ ቀጥታ ወደ አፈር ውስጥ መጨመር ይቻላል። ይህን አፈር ውስጥ መጨመር አይቻልም ማለት አይደለም፣ ግን ይህ ካርበኑ መጠኑ ከፍተኛ ከሆነ አፈር ውስጥ ያለው የናይትሮጅን መጠን ባክቴሪያዎች ይበሉታል። ስለዚህ የናይትሮጅን ጥረት ያጋጥመዋል የሚዘራው ሰብል ማለት ነው ዛሬ። ስለዚህ የሲኤንና የካርቦንና የናይትሮጅን ንጽጽሩን ከዚህ የሚገኘው የንጥረ ነገር መጠን ምን አይነት ናይትሮጅን፣ ፎስፈረስ፣ ፖታሽየም፣ ሌሎች ንጥረ ነገሮች ያሉት የሚለውን ሁሉ አጥንተን የምክረ ሰው አካል ሆኖ ይወጣል ማለት ነው። የባህርዳር ዩኒቨርሲቲ ተመራማሪዎችም እምቦጭን ከሌላ ንጥረ ነገሮች ጋር በማዋሃድ ለእንስሳት መኖነት እንዲውል የማድረግ የምርምር ስራዎችን እያከናወኑ መሆኑን የምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንቱ ነግረውኛል። ከዚህ ባሻገርም እምቦጭ ከክፋት ስራው ከታረመ ሌላ በረከትም ይዞ ይመጣል ይላሉ። ወጣቶችንም እያደራጀን ለእነሱም የስራ እድል እንፈጥርላቸው እንጂ ያንን ወደ ማዳበሪያነት በመቀየር በኬሻ በዋቴበር እየለኩ ለገበሬው በትንሽ እየዋጋ እንዲሸጡ የማድረግ ምክንያቱም ኦርጋኒክ ማተር ነው ከማሳዎቻችን እየተጠረገ ነው ወደዚህ ወደ እምቦጩ ገብቶ እምቦጩ ምግብ አድርጎ ይቀየረው። ስለዚህ በጣም ኒውትሪሽየስ የሆነ አፈር ስለሆነ ይህንን ባለሙያዎቻችን በሚሰጡን ምክረ ሀሳብ ወደ አገልግሎት እንዲውል ማድረግ እንችላለን እና ይሄ እቅዱ አለን። ከዚህ በፊትም ተጀምሯል፣ ውጤታማ ነው። ኢብን ባይኔ እኔ የተዘራ ባቄላ ይቻለሁ ገበሬ ማሳ ላይ በትንሽ እየወስደው እንሞክረው ብለው ከበሰበሰ በኋላ ሞክረው ባቄላው በጣም ልዩ ባቄላ ነው። ስለዚህ ማህበረሰቡን ወደዛ እንዲሄድ እናደርጋለን፣ እናሰለጥናለን። የጣና ህመም እምቦጭ ኮዲ ደግሞ ለአፈር መድኃኒት ይሆናል ተብሏል። እምቦጭ ለአንዱ ሀዘን ለሌላው ደግሞ ደስታ።